ተመልካቾቼ እንኳን ወደ አዶቲዩ በሰላም መጣችሁ። ዛሬም እንደተለመደው በሌላ በአዲስ ስራ መጥቻለሁኝ። ዛሬ ደግሞ የቆጮ አነባብሮ እንሰራለን። የቆጮ አነባብሮ ሰምታችሁ ተጠቁም አይደለ? አዲስ ነገር ነው። ሰምታችሁ በልታችሁትም አይታችሁትም የማታውቁት ነገር ነው። ዛሬ እንግዲህ በአዶት ቤት ውስጥ እንዴት አድርገን እንደምንሰራው አብረና ያለን እንደምትወዱ ተስፋ አደርጋለሁኝ። ሰብስክራይብ አድርጋችሁ ለዚህ ቤተሰብ ካልተቀላቀላችሁ ሰብስክራይብ በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደወል ምልክቷን የመጀመሪያዋን ኦል የምትሏን መጫናችሁን አትዘንጉ። ሰብስክራይብ አድርጋችሁ እስካሁን ድረስ እያበረታታችሁ በኮመንታችሁ በአስተያየታችሁ እንዲሁም ደግሞ ቪዲዮዎችን ላይክ በማድረግ አብራችሁኝ ለተጓዛችሁ ከልቤ ከልቤ አመሰግናለሁኝ። እሺ፣ እንግዲህ የምንሰራው በሽንኩርት አድርገን በቁሌት አድርገን በሚገርም መልኩ ለየት ባለ መልኩ ነው የምንሰራው። ትንሽ ዘይት ጨምራለሁኝ። በኋላ ቅቤ ስለምንጨምር ዘይት አሁን አላበዛም፣ በጣም በትንሹ ነው የምንጨምረው። እዚህ ጋር ቀይ ሽንኩርት ከትፌ አዘጋጅቻለሁኝ። ቀይ ሽንኩርታችን እንጨምራለን። ሽንኩርታችን እንዲያበስልን ትንሽ ጨው ጨምራለሁ። ሽንኩርታችን እንደዚህ እየበሰለ ነው። እዚህ ጋር ሁለት ቲማቲም ከትፌ አዘጋጅቻለሁ። ቲማቲማችን እንጨምራለን። ቅድሚያ ቆጮ መጋገር እንችላለን። ነገር ግን ይሄን እስክንሰራ ድረስ ቆጮአችን እንዳይቀዘቅዝ ነው ይሄን ቀድሜ እየሰራሁኝ ያለሁት ቁሌቱን። ነገር ግን እንደ የፍላጎታችን ቆጮ ባይቀዘቅዝ ተመራጭ ነው። ሽንኩርታችንና ቲማቲማችን በምታዩት መልኩ ብስል ብሏል። እንደዚህ ከበሰለልን በኋላ በርበሬያችን ነው የምንጨምረው። እኔ ቀል አንዴ ስለምፈልግ ሁለት የሻይ ማንኪያ በርበሬ እጨምራለሁ። ከዛ በርበሬያችንን በደንብ አድርገን እናቁላላዋለን። በእርግጥ አነባብሮ የሚባለው በርበሬና ቅቤ አብሮ ታሽቶ ሲቀባ ነው አነባብሮ የሚባለው። ነገር ግን በእንደዚህ መልኩ በርበሬውም እንዳይጎዳን ቂቤን በስቶ ደግሞ እንዳንጎዳ በእንደዚህ መልኩ መስራት እንችላለን። አዲስ ግኝት ነው እንግዲህ። እኔ እዚህ ጋር የዶሮ መረቅ ስላለኝ የዶሮ መረቅ ጠብ እያደረግኩኝ ነው ቁሌት የምሰራው። እናንተ ግን በውሃ መቁላላት ትችላላችሁ፣ ውሃ ጠብ እያደረጋችሁ። እዚህ ጋር ነጭ ሽንኩርትና ዝንጅብል አብሬ አዘጋጅቻለሁ እንጨምራለን። ቆጮአችንም ሳይቀዘቅስ ቁሌቱም ሳይቀዘቅስ በትኩሱ እንድንመገብ ቆጮአችን እንጋግራለን። ቁሌታችን እንዳያርብን ቁሌታችንም እያቁላላን ቆጮአችን እንጋግራለን። እዚህ ጋር የእንጀራ ምጣድ ለኩሻለሁ፣ እየሞቀልኝ ነው። ቆጮአችን አዘጋጅተን እንጋግራለን። እሺ፣ ቆጮዬን በእንደዚህ መልኩ አዘጋጅቻለሁኝ።
ትንሽ ለስለስ አድርጌዋለሁ እንዲቀጠን ስለምፈልግ ሳሳ ያለ እንዲሆን ስለምፈልግ ቀጠን አድርጌዋለሁ ትንሽ ቆጮዬ ውስጥ ትንሽ ጨው ትንሽ ሚጥሚጣና ኮሮሪ ማርጌበታለሁ ከደም ሰፋ አድርጌዋለሁ ቀጭን እንዲሆንልኝ ሁለታችንም ከጎን በደንብ እየተቆላላ ነው ስንጠፈጥፈው ሁሉ ቦታ እኩል አድርገን ተጠፈው በእጃችን የወፈረውን ቦታ እያየን እንደዚህ ተጠፈጥፈዋለን በጣም ስለሳሳ ብድግ ብድግ እያለፈኝ ነው በቃ ከዚህ በላይ አላሳሳውም ይበቃዋል መጋገሪያ ወረቀታችን እንደርግበታለን እዛ ምጣዳችን ላይ እንደገዋለን ምጣዳችን ሬዲ ሆኗል ያርገን ቆጫችን እናበስላለን አሁን ከቆጫችን አይተን ነጭ ካልሆነ እንገለብጣለን ቶሎ ውሃ ሳናር ከፈከፈበት ዝንገለብጣው ነጭ ሆኖ ነው የሚጠብቀን እንደዚህ ነው የሚሆነው ስለዚህ ውሃ ከርከፍ እናደርግበታለን ሆኖ ብለን ትንሽ ውሃ ከላይ እንደዚህ ከርከፍ እናደርግበትና ወዲያው ገልበጥ እናደርገዋለን ውሃው ምጥጥ ስለሚል ወዲያው ነጭ የሚሆነብን ቆጮ ስለዚህ ከመገልበጣችን በፊት በውሃ እንደዚህ ማጠብ አለብን መጀመሪያ ከዛ የሚጋገሪያ ወረቀታችን እንመልሰዋለን ወዲያው ቆጫችን እየበሰለ ቆሊታችን ይሄንን ይመስላል በደንብ ተቆላልቷል ከዛ መጨረሻ ላይ እዚህ ጋር ስጋ አዘጋጅቻለሁኝ መጨመርም አለመጨመርም ይችላልላችሁ እኔ ግን የደቀቀ ስጋ ቤቱ ስለነበረ መጨመር ፈለኩኝ እንጂ አለመጨመርም ይችላልን እንደዚህ ብቻ በቆሊቱ ቅቤ ብቻ ጨምረንበት በደንብ አርገን መቀባት እንችላለን ነገር ግን ለዚህ ስጋ ሲሆን በርግጠኝነት በደንብ ይጣፍጣል የዶሮ ስጋ የበሬ ስጋ መጨመር እንችላለን ከቁሌቱ አልፎ ስጋው እንዲታይ ስለማልፈልግ በደንብ አርጌ ደግሞ በደንብ የደቀቀ ስጋ ስለሆነ አይታይም እኛ በደንብ አርገን ካፈራረስ ነው ስጋውን ከቁሌቱ ጋር በደንብ ካዋሃድኩኝ በኋላ ከዛ ለትንሽ ደቂቃ አብረን ከቁሌቱ ጋር ስጋውን እናቁላለዋለን ቆጫችንን በሚታዩት መልኩ እየደረሰ ነው አሁን ቆጮ ደርሷል ምጣዴን አጠፋና ቆጮችን እንዳይቀዘቅዝ ምጣዴን ክድና አድርጌ ቆጮውን እዚሁ ተወዋለሁ ምጣዴ ኦልሬዲ ጠፍቷል ቆጮው እንዳይቀዘቅዝ ይረዳናል እንደዚህ አድርገን ከድነን እንተወዋለን ቆሊታችን ይኸው በእንደዚህ በሚታዩት መልኩ በደንብ ተቁላልቶ ወጥቶለታል በመጨረሻ የምንጨምረው አነባብሮ የሚያደርገው ቅቤና በርበሬ ነው አይደለ ስለዚህ ቅቤያችን እንጨምርበታለን ቅቤ አላበዛም ትንሽ በኋላም ስለምጨምር ከላይ አሁን አላበዛበትም አያችሁ እንዴት አርጎ ቅቤ እንደሚቆጥብ ቅቤና በርበሬ ብቻ እናደርግ ብንል አሁን የአገር ቅቤ ነበረ የምንጠቀመው ነገር ግን አሁን የጨመርነው አንድ የሾርባ ማንኪያ እንኳን አይሆንም ስለዚህ ከተለመደው ውጪ በእንደዚህ መልኩ ሰርተን ብንሞክረው ጥሩ ነው ቁሌታችን በቅቶታል በደንብ ተቁላልቷል ቅቤው ገብቷል ሁሉም ነገር ገብቷል እንዳያችሁት ጨው አይቼዋለሁኝ ቅድም የጨመርኩበት ጨው ከበቂ በላይ ነው ጨው አልጨምርበትም ወደ ዕቃ አድርጌው ቆጫችን ላይ ምንድነው እንደምናደርገው እንግዲህ አብረን እናያለን እንደምታዩት ትኩስ ነው አልቀዘቀዘም ቆጫችን ወዲያው በትኩሱ ቁሌታችንን እያየን ካደራረስን በኋላ
እንጨምርበታለን። ቆጮ ያው ስለማይመጣው ወደ ውስጥ ከላይ ቁጭ ስለሚል ሳናበዛ በስሱ ነው እንጨምረው። ለሚያጃ የሚሆን ቦታ አስቀራለሁ። ይሄ ሙሉ ለሙሉ አልቀባውም፣ ትንሽ ቦታ አስቀራለሁ ለሚያጃ። ቁሌቱ እንዴት እንደሚጣፍጥ አትጠይቁኝ። በጣም በጣም ነው የሚጣፍጠው። አሰቡት፣ ስጋ ተጨምሮበት፣ ቅቤ ተጨምሮበት፣ ይሄ ሁሉ ነገር ገብቶበት አለመጣፈጥ እንግዲህ አይችልም። በእንደዚህ መልኩ አስተካክዬ ጨርሻለሁ። አይውሽ የነ ነገር በአካል ብታዩት በጣም በጣም ደስ ይለኝ ነበር። በአካል የሆነት ከቪዲዮው በላይ እጅግ በጣም ነው የሚያምረው እና በጣም ነው የሚያጓጓው። እኔ ራሴ እስክቀምሰው ቸኩያለሁኝ። ከዛ ግን አሁን ምን አይዲያ መጣልኝ መሰላችሁ? ደውብ ቁሌታችንን ከማረጋችን በፊት በሹኪያ እንደዚህ ወጋ ወጋ ብናደርገው እንደዚህ ቁሌቱ በደንብ ወደ ውስጥ እንዲገባልን ይረዳናል። በደንብ አድርገን እንደዚህ ወጋ ወጋ ቁሌቱ ሳይደረግ ቢሆን እንደውም በደንብ ይገባል ቁሌቱ ወደ ውስጥ። አሁንም ግን እንዲወጋ ወጋ ብናደርገው ጥሩ ነው። ከዛ አሁን ደግሞ በመጨረሻ ምን መሰላችሁ የምናደርግበት ቅቤ በጣም በትንሹ በስሱ ቅቤ ያችን ትንሽ አብስችበታል። በስሱ ብዬ በጣም አበዛሁኝ። አንድ ቦታ ላይ ብቻ አብስቻለሁ። ብቻ ግን ትንሽ ጠብ ጠብ ለማድረግ ነበር የፈለግኩት፣ ግን እቃይ አልተመቸኝም። በስቶበታል። ትንሽ እንደዚህ አድርገን ቀስ ብለን የመጋገሪያ ወረቀቱ ላይ ማድረጋችን ሌላ እቃ እንዳያበላሽብን ይረዳናል። ቅቤው የምታዩት ያህል እንደው በስቶበት ሳይሆን ቆጮው ቅቤ የመምጠጥ አቅም ስለሌለው ለዛ ነው ከላይ ቁጭ ስላለ ነው እንጂ ያን ያህል በጣም ብዙ ቅቤ አልጨመርኩኝም። እንዳያችሁት ጠብ ጠብ ላደርግ ስል ነው ትንሽ እንትን አልፎ የሄደብኝ እንጂ ያን ያህል አልበዛበትም። ከዛ እንግዲህ መቅመስ የግድ ነው። እንዴት እንደሚያምር እንግዲህ ተመልከቱት። ዋው! በጣም በጣም ይጣፍጣል። የእውነት እጅግ በጣም በእንደዚህ መልኩ ከመጋገሪያ እቃችን ላይ አንስተን የምናቀርብበት እቃ ላይ እናደርገዋለን። ፒዛ በሉት። ይሄ አሁን እንዴት እንደሚያምር እንዴት እንደሚጣፍጥ ምን ልበላችሁ። በቃ እጅግ በጣም ነው የሚጣፍጠው። ለቡና ቁርስ፣ ለራታችን ራሱ በእንደዚህ መልኩ እራት ምሳ ራሱ ይሆናል። በእንደዚህ መልኩ ሰርተን መመገብ እንችላለን። እጅግ በጣም በጣም ይጣፍጣል። ሰርታችሁ ሞክሩት። በእውነት እጅግ በጣም እንደምትወዱት እርግጠኛ ነኝ። አነባብሮ እንግዲህ ከቡና ጋር አይደለም የሄደው። ይሄው እዚህ ጋር እንግዲህ እንደምትመለከቱት ጎዝጎዝ ባይደረግም ቡና አዘጋጅቻለሁኝ። አሳይ ቡናችንም ድካም የሚያስረሳ ነው። ዋው! ቃላት ውጭ ሆኛለሁ። በደንብ አድርጌ አንድ ሁለት ሶስት ቁርጡን አጣጥሜ በልቼ ከዛ እነግራችኋለሁ ምን እንደሚመስል አስተያየቱን። ከሁ
ከቡና ጋር ሰ ወራት ነው ብላችሁ እኔ ምንም ወርድ አጥቻለሁኝ እስከ ዛሬ ድረስ እንዴት በእንደዚህ መልኩ ቆጮን አሰራሁትን ብላችሁ በራሳችሁ ታዝናላችሁ ሰርታችሁ እዩት እናንተ ራሳችሁ መጣችሁ አስተያየታችሁን ኮሜንት ላይ ጻፉልኝ ሰርታችሁ ካያችሁት በኋላ ምን እንደሚመስል እኔ ወኩሌ እጅግ በጣም ወድጄዋለሁኝ እንደ አነባብሮ እንኳን በእንደዚህ መልኩ መመገብ እንችላለን ያው ካነባብሮ ውጪ ሌላ ስም ስለሌለው ነው ፒዛ እንዳልለው ትንሽ ለፒዛነት ይቀርዋል ለፒዛ ደግሞ ቆጮ እንዴት አድርገን እንሰራው እንደምንችል በሌላ ጊዜ ደግሞ እንሰራለን እሱን በቬጅቴብል በተለያዩ ነገሮች አድርገን ለፒዛ ቆጮ እናዘጋጃለን ይሄንን አሁን ለማንም ሰው ማቅረብ እንችላለን በእንደዚህ መልኩ ደስ ይላል በጣም ይጣፍጣል እንደወደዳችሁ ተስፋ አደርጋለሁኝ እኔ ገና አልጀመርኩኝ መቅመስ እየቀመስኩኝ ነው እስካሁን ደስ አንድ ቆርጥ ጨርሻለሁኝ አሙ እንዴት አድርጌ እንደማብራራላችሁ አላውቅም እጅግ በጣም ይጣፍጣል ትንሽ የማቃጠል ባህሪ ያለው ቆጮ ላይ ሚጥሚጣ ጨምረናል በርበሬያችንን በርከት አድርገን የጨመርነው ትንሽ የማቃጠል ባህሪ ያለው ግን እጅግ በጣም ደስ ይላችሁ የምትመገቡት አነባብሮ ነው ሰርታችሁ ተመገቡ ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይሄንን ይመስል ነበር እንደወደዳችሁ ተጠቀማችሁ በተስፋ አደርጋለሁኝ ሰብስክራይብ አድርጋችሁ ወደዚህ ቤተሰብ ተቀላቀላችሁ ሰብስክራይብ አድርጉ ብዙ ነገር ያመጣችኋል ብዙ ካሁን በኋላ ያቀርባችሁ አምሳራችሁ ብዙ ነገሮች አሉ እነሱ እንዳመጣችሁ እንግዲህ ሰብስክራይብ የምትሏል መጫናችሁን አትዘንጉ እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመለሽ እስከመጣ ድረስ ለዛሬ በዚህ ሰናበታችኋለሁ ሰላም ሁኑልኝ